የህዝብና ቤት ቁጥራን ለማከናወን የተከናወነው ቁጥራም ከመረጃ ግድፈት የጸዳ እንዲሆን ለማስቻል የዜጎች ሚና ከፍተኛ ነው። የዘንድሮን ቁጥራ ለማካሄድ በዝግጅት ላይ የሚገኘው የማዕከላዊ ስታቲስቲክስ ኤጀንሲ ህብረተሰቡ ቁጥራ ላይ ያለው ግንዛቤ የተሟላ አለመሆን ግን ፈተና ሊሆን እንደሚችል ስጋት አለው። ከወሰን ጉዳዮች ጋር ማያያዝ፣ ከማንነት ጋር ማያያዝ እንደዚህ አስማሚያዎች ይታያሉ። ህዝቡ ግን በየትኛው ወሰን ውስጥ ይሁን፣ በየትኛው ማንነት ውስጥ ይሁን፣ በየትኛው ወገን ውስጥ ይሁን ጥቅል መረጃው ይጠቅመኛል፣ በእኛም በኋላ ለሚነደፉት የልማት እቅዶች ግብዓት ይሆናል ብሎ አውቆ ተገቢ መረጃ እንዲሰጥ ነው። ሀገሪቱ ለሚቀጥሉት 10 ዓመታት የምትነድፋቸው ፖሊሲና ስትራቴጂዎች የህዝብና ቤት ቁጥራ መረጃን መሰረት ያደረጉ ናቸው። ህብረተሰቡም በቁጥራ ባለሙያዎች በመታገዝ ለቁጥራው የሚያስፈልጉ ዝርዝር መረጃዎችን በማስረዳት ሀገሪቱ ለምታከናውነው የልማት ተግባር አስተዋጽኦ ማድረግ ይገባዋልም ተብሏል። አንዳንድ የህብረተሰብ ክፍል ሰው መቁጠር ራሱ እንደ ነውር የሚታይበትም የህብረተሰብ ክፍል ስላለ ትናንት የተወለደ ህፃን ከተቆጠረ ነው ስለ ጤና፣ ስለ ህፃናት ጤና፣ ስለ ትምህርት ለወደፊት ልናልመው የምንችለው እና በአካል ጉዳተኝነት ውስጥ ያሉት ህብረተሰብ ክፍል በትክክል ካስቆጠርነ ነው ለዚያ የሚሆን ስትራቴጂዎችን፣ ፖሊሲዎችና የልማት እንትኖችንም መንደፍ የሚቻለው። ስለዚህ በዚህ በኩል ውዥንብር መኖር የለበትም። በዘንድሮ ቁጥራም መረጃን በተገቢው መንገድ መሰብሰብ እንዲያስችል በተለያዩ ቋንቋዎች መጠይቆች ተዘጋጅተዋል። የህዝብና ቤት ቁጥራም ማከናወን ለዜጎች የሚያስፈልጉ አገልግሎቶችን በተሟላ መልኩ ለማዳረስ ያግዛል። በቁጥራው ጥራት ያለው መረጃ መያዝ እንዲያስችል የሃይማኖት አባቶችና እንደ ትምህርት ቤት ያሉ የማህበረሰብ ተቋማት ህብረተሰቡን ለቁጥራው እንዲረባረብ እንዲያነሳሱም የማዕከላዊ ስታቲስቲክስ ኤጀንሲ ጥሪ አቅርቧል። ከቤት ክራይ ጋር፣ ከግብር ጋር፣ ከሌላ ጋር የማያያዝ ቴንደንሲ አለ። ነገር ግን እዛ ከተማ ውስጥ ያለው ሰው በሙሉ መሰረተ ልማቱን፣ ውሃውን፣ መብራቱን፣ ሌሎችም ነገሮች ተገልጋይ ነው። የጤናም የትምህርት ቤት ሁሉም ተገልጋይ ስለሆነ ተከራይ የሚባል የለም። ሁሉም ነዋሪ የሆነ ሰው መቆጠር አለበት። በየእምነት ተቋማትም በየቦታ በገበያ ቦታ ተገኝቶ የህዝብ ቆጠራ እየተካሄደ መሆኑን ህዝቡ በቤቱ ተገኝቶ እንዲቆጠር የማድረግ ስራዎችም በተጨማሪ ከቆጠራ ባሻገር ይህም ተልእኮ ስላላቸው በዚህም በኩል እነሱም ኃላፊነታቸው እንደሚወጡ ነው። በአራተኛው ዙር ቆጠራ 152 የቆጠራ ቦታዎች ተለይተዋል። ከዜጎች ሊገኙ የሚገባቸውን መረጃዎች ለመሰብሰብ እንዲያግዝም በተለያዩ ምዕራፎች በመክፈል ለቆጠራ ባለሙያዎች ስልጠና እየተሰጠ ይገኛል።